ሰላም ጤና ይስጥልን ውድ ተመልካቾቻችን ይህ ዳይስ ጨዋታ ሾው ነው ዘወትር አርብ ምሽት ከ3 ሰዓት ጀምሮ በኢቲቪ መዝናኛ ለእናንተ ይቀርባል በየሳምንቱ እስከ 10 ሺህ ብር ድረስ እንዲሁም የአሸናፊዎች አሸናፊ ግማሽ ሚሊየን ብር ሽልማት ተዘጋጅቷል ዛሬም እንግዲህ እንደተለመደው ሁለት እንግዶችን ይዤ ቀርቤያለሁ በኢንስታግራም በኩል አዲያም ስባቱ ከኤርትራ ወንድማችን ቸርነት ፍቃዱ ከኢትዮጵያ አዲያም እንኳን በሰላም መጣሽ እንኳን ደህና ቆያችሁ ቸርነት እንኳን ደህና መጣ እንኳን ደህና ቆያችሁ የንግግር ለዛ አዲስ ከሰራችሁት ፊልም ጋር ይመሳሰላል ሁሌም እንደዛ ነው የምታወራው እንዴት ዘይቤክ ወደ ገጠር ይሄዳል እንግዲህ አሁን አልወጣም ይሆናል ዘመን ያልወጣም ይሆናል እንጂ አልወጣም ማለት ፊልሙ ወጥቶ የታየ ነው አሪፍ የታየ ነው አዎ አይ ካራክተሩ ያልወጣም ይሆናል ከኔ ወጣለሁ ኦኬ ሞታት አለበት እንዴት ነሽ አዲያም ደህና ነኝ እግዚአብሔር ይመስገን ኮልታፋ ነሽ ነኝ ንግግር ኮልታፋ ያዝ ያረጋታል አዎ አማርኛ በደንብ እስከንዳንት ድረስ አለመድሽም እስካሁን እኔ እንጃ መግባባት እችላለሁ ከኔ ጋር የተግባባን ነው እንግዲህ አዋ በደንብ እችላለሁ ፊልሞችም ስራዎችም እየሰራሽ ነው ማማርኛ አዎ ገና እየጀመርኩ ነው አለመድኩም ነበር እስካሁን አማርኛ ምን ያህል ጊዜ ሆነሽ እዚህ ከመጣሽ ሁለት አመት እና ሁለት አመት ሙሉ ተቀምጠሽ ነው አማርኛ በደንብ አልቻልኩም እንዴ ነው ምንም ማረጋ አይቻለም ተረት ካል ተረተች ምን የቻለቻል መሰላት ያራሽ እንስካውን ቀደም ቁጭላችሁ በደምብ አይ አይደለም ፐርፌክት መሆን አለብኝ መሰለኝ ከዚህ በላይ አሁንማ አሁን ያለው ግን ለዛ ነው ያሰራች እስካሁን ለማለት ነው ስለ አሁን ግን እየሰራሽ ነው ባማ አሁን አው እየሰራ ነው በትግርኛ ነበር የምትሰሪው ከዚህ በፊት ኤርትራ ሁለት አመት ሲተቀምተሻል ፈረንጆች ቶሎ ነው አማርኛን አቀላጥፎ የሚናገሩት ምን ነው አማርኛው ራቀብሽ አረ አራቀም ብላ ነው ጉያ ነው ነው ያለችኝ ነበር እኔ ጉያ ራሱ ነው ጠፍ እኔ ጉያ ምንድነው አንተ ጉያ ጉያ አዚ ጉያ ጉያ አዚ ስር ነው ጉያ ለከበደ ነው ጉያ ለከበደ ጉያ ምንድነው አላወኩት የሆነ የሰውነታችን ክፍል ነው ጉያ በትግርኛ ሩጫ ነው አይ በአማርኛ ደግሞ ጉያ የሚባል የሰውነት ክፍል አለ ወይ ጉያ እንደ ጉያ ቀፌ ምንድነው ወሸቅ ነው አታራከ ቢለኝ 41 ቁጥር ከብዶሽ ነው ጉያ አው ሰምቼው ማላቅ ምንድነው ውስጤ እንዴት ነው የሚባለው እንዴት ነው ውስጤ በጉያ ቀፌ ነው እስኪ በበዩ ምን ነው ምለው እሱ ሚለው እስኪ በዩ በትግርኛ ነው የምትይው ጉያ እሺ ጉያ ምንድነው ንገሩኛ መጀመሪያ ጉያ ምን የሰውነት ክፍል ነው የሰውነት ክፍል ምን የሰውነት ክፍል አይደለም ጉያ አይደለም እንዴ እንዴ እንቶ ተመልካቾቻችን እንግዲህ ዛሬ የዳይስ ጨዋታ ሾው እንግዶቻችን አዲያም ስባቱ ከኤርትራና ቸርነት ፍቃዱ ከኢትዮጵያ ናቸው የኢትዮ ኤርትራ ህዝቦች ወይም ኢትዮጵያና ኤርትራያን ፍቅራቸው ለ20 አመታት ከ20 አመታት በላይ ተቋርጦ ያው ፍቅር በውስጥ ይኖራል ግን መገናኘት አይቻልም ነበር አሁን ድልድዩ ተሰብሯል ተገናኝተናል ስለዚህ ዛሬ የፍቅር ቀን ነው ማለት ነው ከእንግዲህ እየተከበረ ነው በተከታታይ ከመስከረም 1 ጀምሮ በተለይ በዛላምበሳ በኩል ሮትሽ እንዴ ያን ያርለም የመጣሽዋል ታስተውሷል የነበረውን ህዝቡ ለመገናኘት ሲሮጥ እኔ በቲቪ ያየሁት ነበር በጣም የሚያምር ነበር ምን ተሰማሽ አይገለጥም ይከብዳል ስሜቱ ደስታው እንዴት አየሽ አንቺ እንዴት ገለጽሽው በወቅቱ መስማም ከባድ ነው ያልቻልኩት እነት ራስዋ አልመሰለኝ ህልም ነው የመሰለኝ በጣም ደስ ይል ነበር ብዙ ሰዎች አሁን እየመጡ ነው ወደዚህ ከዚህ ወደ ኤርትራ ወደ አስመራ እየገቡ ነው አዎ ከብዙ ሰዎች ጋር ተገናኘሽ አዎ እናፈቅሻቸውን ሰዎች አገኘሽ አንቺ እንዴት ነበር የመጣሽው እዚህ ምክንያቱም የዛሬ 2 አመት ነው የመጣሁት ብለሽኛል እንዴት ነው የመጣሽው ኢሌጋል ነው የመጣሁት በስደት አዎ በስደት ነው የመጣሁት በእግርሽ ነው አዎ መቼም አዲስ አበባ ድረስ አትይኝ አይ ትግራይ ድረስ ዛላምበሳ ድረስ አይከብድም በእግር ጉዞ
ከጫጫ ነሽ እንዴት ተራመድሽ? እንዴት አርገሽ ሄድሽ? ያንኑ ነው መንገድ ቻልኩት። እንግዲህ እንዲህ ላይ አሁንም አሸንፋል። ቸርነት እንዴት ነው? ደርሶ መልስ አሪፍ እየደላችሁ ነው? አዎ አሪፍ ነው። አዲሱ ፊልማችሁም ዘመኔ ዘመኔም ቆንጆ ነው እየታየ ነው ሰሞኑን። በጣም ሰው ደግሞ ወዶታል። ደስ የሚለው ነገር ባለፈው ተመረቀ አይደል? አዎ ተመረቀ። ሰው ወዶታል፣ በጣም ወዶታል። ሲደውልልኝ ምናምን ደስ ይላል። ደግሞ እንደ አዲስም ተዋናይ እንደ ጀማሪ ያለውን ነገር ሰዎች ሲደውሉልኝ ያለው ሪአክሽን አዲስ ሆነ። እንዲህ የሚወደድ ስራ መስራት ጥሩ ነው። ይሄኛው ስራህ ነው ዘመኔ የሚለው ስራህ ነው? በሜን ካራክተር የመጀመሪያ ፊልም ካደል አይደለም? ጋንታ የሚል ፊልም አለ ከዚህ በፊት ሜን ካራክተር ሆኜ። በደንብ ታይቷል? አዎ በደንብ ታይቷል። የዛሬ ዓመት አካባቢ ነው የወጣው። በደንብ ታይቷል። እኔ ችኛዋን ነው ማቃት። አዎ ይሆናል እንግዲህ። ይሄኛው አሁን በጣም ፕሮሞሽኑም ምኑም አግዞታል። እናም ደግሞ ካራክተሩም ለየት ያለም ስለሆነም ነው ሰው ጋር የገባው ሰው የሚወደው። ምንድን ነው ለየት የሚያደርገው ካራክተሩ? ካራክተሩ ባላገር ነው፣ ክፍለ ሀገር ያደገ ካራክተር ነው እና በቃል በጥሩ ነገሮች ያደገ ነው። በአንድ እናት ሳይሆን በተለያዩ ፋሚሊ ውስጥ የተለያየ ፋሚሊ ውስጥ እየገባ ያደገ የክፍለ ሀገር ሰው ከተማ መጥቶ ችግር ያያል። ችግር ዳርቆ ማርለም እንትን የምትመክረው ወይ ይሄ እንዲህ አድርግ ሳይሆን ያ ችግር ውስጥ ገብተህ ነው ሰውን ልጅ የምታወጣው ብሎ የሚል አስተሳሰብ ያለው ሰው ነውና አዲስ አበባ የነበረችን ልጅ የሚያየው ነገር ነው። በዛ ስለ ቃል ባለው አመለካከት ሮማንሱም ኮሜዲውም ምናምን በዛ ነው፣ ከቃል ኪዳን ጋር ማለት ነው። እዮብም አለ እዛ ላይ? አዎ እዮብም ባላገር ሆኖ ነው የሚሰራው። በጣም አዎ ጎበዝ ነው በጣም። ዋው አሪፍ ነበር ከነሱ ጋር መሆኑ። እና አሁን እንዴት ነው ተቀባይነቱ? ጥሩ እየደላችሁ ነው? በጣም ጥሩ ነው። እኔ እንደዚህ አልጠበቅኩም ነበር የምር ማለት ነው። ምናልባት ዘይቤው ይሆን ሰውን የማረከው? አው አዲስ ሐሳብም ስለሆነ ሰው ደግሞ አዲስ ሐሳብና አዲስ ፊት ይፈልጋል መሰለኝ አሁን ስረዳው። እና በዚህ ልክ ይቀበለዋል ብዬ አላሰብኩም ነበር። እዛ ፊልም ላይ አንተ ዘመኔ ነህ ራስህ? አው ዘመኔ የሚባለው ካራክተር እኔ የምጫወተው ነው። ስሙ የፊልሙ አርስትም በአንተ ስም ነው የወጣው? አው ሙሉ ፊልሙ በሱ ላይፍ ላይ ነው የሚያጠነጥነው። እና ዛሬ ዘመኔ እንበለው ወይስ በቸርነት ነው የምንቀጥለው? አንተ ደስ እንዳለ ደስ ይላል። ተመልካቾቻችን ዳይስ ጨዋታ ሾው ከአዲያም ስባቱና ከቸርነት ፍቃዱ ጋር ዛሬ እንግዲህ ሞቅ ደመቅ ይላል ብለን እንገምታለን። ጥሩ ጨዋታ ደግሞ የተጫወትን ነው እስካሁን ያለው። ዛሬም የምንገኘው እንግዲህ እንደተለመደው በብሉ ስካይ ሆቴል ነው። የዘውትር ተባባሪያችን ደሬ ማስታወቂያ እንግዲህ ልባዊ ምስጋናችን ይድረሳችሁ። በ800 ላይ ዲጂኤስን በማስቀደም የምትልኩልን መልእክት እየደረሰን ነው፣ ከልብ እናመሰግናለን። የመጀመሪያውን ዙር ውድድር እናካሂዳለን። ከዛ በፊት ግን ስለ ጨዋታው ማብራሪያ ከቪዲዮ ተመልክተን እንመለሳለን። አብራችሁን ቆዩ። እቺ የምትመለከቷት ዳይ ትባላለች። ላይዋ ላይ 6 ቁጥሮች አሏት፣ ከአንድ እስከ 6። ይህ የውጤት መስጫና ማጫወቻ ቦርድ ሲሆን ላይው ላይ ከአንድ እስከ 100 ቁጥሮች እንዲሁም የእባብና የመሰላል ምስሎች አሉት። ጨዋታው ተወዳዳሪዎች እቺን ዳይ በየተራ እየጣሉ የሚወጣላቸው ቁጥር እዚህ ቦርድ ላይ እየተደመረላቸው ከዜሮ ተነስተው 100 ላይ ቀድሞ ለመድረስ የሚያደርጉት ፉክክር ነው። በድምር ሂደት ላይ በማንኛውም የመሰላል እግር ላይ የደረሰ ተወዳዳሪ እስከ መሰላሉ ጫፍ ድረስ ይወጣል። ይህም በአቋራጭ ብዙ ቁጥሮችን አልፎ ውጤቱን ከፍ ያደርግለታል። በሌላ በኩል ደግሞ በድምር ሂደት ላይ የእባብ አፍ ወይም ምላስ ላይ የደረሰ ተወዳዳሪ እስከ የእባቡ ጫፍ ድረስ ወደ ታች ይመለሳል። ይህም ያገኛቸውን በርካታ ቁጥሮችን ያሳጣዋል ማለት ነው። በተጨማሪም ተወዳዳሪዎች እነዚህ ለየት ባለ ቀለም የተቀለሙ ቁጥሮች ላይ ሲደርሱ ከስክሪን ላይ ለየት ያሉ ጥያቄዎችን ይጠየቃሉ። በዳይስ ጨዋታ ተወዳዳሪዎች በተደጋጋሚ ሙከራ ይህን ውጣ ውረድ አልፈው 100 ቁጥር ላይ ቀድሞ ለመድረስ ይፎካከራሉ። ተመልሰናል ተመልካቾቻችን። ይህ ዳይስ ጨዋታ ሾው ነው። በየሳምንቱ 10,000 ብር እንዲሁም
የአሸናፊዎች አሸናፊ ግማሽ ሚሊዮን ብር ሽልማት አዘጋጅተናል። ዛሬ ከአዲያምና ከቸርነት ጋር አሪፍ ቆይታ ይኖረናል። አረንጓዴና ቀይ ያለ ነገ ከማ ተያዘለቱንም ቢጫ ስላላት ቢጫ ስላላት የትኛው ይሻልሻል? አረንጓዴ። ቤቲ የዛሬ ፕሮግራም አጫዋቻችን እሷ ብቻዋን ነው የምትሆነው። ይሄ የአዲያም ነው፣ ይሄ ደግሞ የቸርነት ነው። ስለዚህ ያው ከሷ ጀምራለሁ ማለት ነው። ተጀምር ጨዋታ ገብቷቸዋል። ስለዚህ አዲያም የመጀመሪያው ድል አንቺ ተሰጥቷል። እስኪ አዲያም 3 እሺ። በነገራችን ላይ በመጀመሪያው 5 ቢደርስሽ ኖሮ ቀጥታ 25 ነበር የምትደርሽ። እሺ ቸርነት አንድ ምንድነው ለጥያቄ የሚያስቸኩልኝ? ገና ካንዳንድ ካንዳንድ ጥያቄው ነው ካንዳንድ አይ ጥያቄውን ማና ነው ያለው እና ያለው። በነገራችን ላይ እያንዳንዱ ጥያቄ 10 ጥያቄ ነው ያለው። በቀይ በኩል ያሉት ያንቺ ጥያቄዎች ናቸው። አይ ሚን በአረንጓዴ በኩል ያሉት በቀይ ደግሞ ያሉት 10 ጥያቄዎች አንተ ናቸው። ከደረሱ 10 ጥያቄ ከደረሰሽ አንቺም እንደዛው ማለት ነው። የመጀመሪያው ጥያቄ ይከፈትልና ጥያቄዎቹ የሚወጡት ከእናንተ የሥራ እንዲሁም የህይወት ተሞክሮ አንጻር ነውና፣ የመጀመሪያው ጥያቄ እንግዲህ አንድ ቁጥር ከፊልም ጋር የተያያዘ ነው። ዘመኔ የሚለው ፊልም ላይ ከፊልሙ ላይ አንድ ዳያሎግ በልን የሚለው ቦታ አንልቀ ቆይ ስዚህ ሆነ ትለዋል። ምን ማስፈልግ ለዳያሎጉ ደግሞ የፊልሙ ፖስተር ላይም ከተጻፈው ነው መመረጥህን ሳይሆን መራጮችን ውደዳቸው። መመረጥህን ሳይሆን መራጮችን ውደዳቸው ሳታዳላ አገልግላቸው ይላል። ሳታዳላ አገልግላቸው ምርጫ ደርሷል። ከአንድ አመት በኋላ ምርጫ አለ። ከዛ ጋር የተያያዘ አይደለም። እሺ እንግዲህ ታየው ፊልሙ ካላየው ይው እሺ ከተላል ወራምብሪ አይውት እንዴ? እሺ አክት አላረክልንም። እዚህ በልልን ያው እንግዲህ አባ አክሽን አይሻልም? አዋ ማን ነው እንደዛ የምትለው? እንት የኢዮብ ካራክተር አለ ተመርጦ ነው በጓደኞቹ ሊመራ ተመርጦ ነው ካራክተሩና እሱን እንደ መምከር ነው። መመረጥህን ሳይሆን የመረጡን ሰዎች እንዲያከብሩ በልልን። እስኪ አብረበር እስቲ የፊልሙ ላይ ያለው ማለት መመረጥህን ሳይሆን መራጮችን ውደዳቸው ሳታዳላ አገልግላቸው አደረ አደረ ሁነቴ አደረ ነው የሚለው። ሰላም ለሲላን እናገለግላለን። እንግዲህ እሺ አዲያም ያንቺ ተራ ነው። 3 ቁጥር ላይ ነሽ። 2 ከደረሰሽ ቀጥታ 25 ነው የምትደርሽ። እንቸኳልሽ? በጣም ትንሽ እንጫወት ትንሽ እንጫወት ቀላል ቸኩላል። 5 8 ቁጥር በጣም አሪፍ 4 ዋው። ቀጥታ 25 ይሆናል። ሄደልኝ እደውልልሻለሁ። ለቤት ስልክ 100 ጋውኝ እደውልልሻለሁ። በነገራችን ላይ ያንቺ ጥያቄዎች ካስተር ውስጥ የተወሰኑት ከአማርኛ ቋንቋ ጋር የተያያዙ ናቸው። ታያቸዋለሽ እነሱ። እሺ 3 ከደረሰሽ 11 ቁጥር ላይ ጥያቄ አለሽ። 6 ከደረሰሽ ቀጥታ 35 ትሆኛለሽ። 14 ስለምትሆኚ ማለት ነው። 6 ዋው 4 12 ጥያቄውን ዘለሻል። እንዴ በጣም ቸኩለሻል ያለሽ ቅድም። እሱ ቸኩሏል በጣም። የደረሰሽ ነው ሰዓት 4 29 በነገራችን ላይ 3 ቢደርስ ኖሮ ቀጥታ 55 ወጣ ነበር። አዲያም 12 ነሽ። 2 ከደረሰሽ 14 ነው። 14 ቁጥር ቀጥታ 35 ያወጣሻል። ሌላ ደስ የሚል እድል ልንገርሽ። እሺ 12 ነሽ። 18 ቁጥር ላይ ታይሻል መሰላል። 6 ከደረሰሽ ቀጥታ በ18 ቁጥር መሰላል 40 ትወጫለሽ። 6 ከደረሰሽ
ሁለት ከደረሰሽ 35 6 ከደረሰሽ 40 6 በጣም ደስ ይላል። በአንድ ጊዜ 40 ገሰገስሽ። ካስማራ ስትመጣ ሩጫ ነበረበት እንዴ? አዋ ሩጫም ነበረበት ትንሽ። ለምን የሚያስሮጥ ነገር ነበር? አይ የምትባለው ነገር መስማት ብቻ ነው። ሩጥ ውስጥ ትባሉ ትሮጣላችሁ? ታሮጥ ነው። እና ብዙ ሮጣችሁ? አይ ትንሽ ነው። ለማምለጥ ነው። 100 ኪሎ ሜትር ከዛ እዚህ ድረስ ዘና ብለን የመጣነው። የተጓዝሽው 100 ኪሎ ሜትር ይሞላል? አይሞላም አይደል? በዛላንበሳ ነው የገባሽው? አዎ። እኮ 100 ኪሎ ሜትር አይሞላም። በጣም ስንት ጊዜ ፈጀባችሁ? 3 ቀን። 3 ቀን? አዎ። ለሊት ለሊት ነው የምትመጡት? አዎ፣ ለሊት ለሊት ብቻ ነው። አሁን ያቀረ አይደል? አዎ፣ እግዚአብሔር ይመስገን። ደስ አይልም? በጣም ቅርቡ እንሄዳለን እኛማ። አብረን አብረን ሄዳችን አይቀርም። ዘገየ እንደው እንዴ? ዘገየ ዴክስ ካሁን አንተ የማን ተራ ነው? የቸርነት የቸርነት ቸርነት ሁለት ከደረሰ 31 ቁጥር ላይ ነው የምትሆነው። ያው ጥያቄ ይኖራል። 3 ከደረሰ 32 ቁጥር እባብ ይበላል። ወደ 14 ቁጥር ደስ የሚለው ግን 14 ቁጥር ራሱ መሰላል አለው። ቀጥታ 35 ወጣለ ተዋል በላ። እኔ ባልፍ ይሻለኛል በዛ ግን በጣም ነው የሚያስጠላኝ። እና የቆይ እናደፍም ያ ወደ ታሽ ነው ያለው። አይ ምንም ከሱ አልፈልግም መስማማት። ምናልባት የሚሆንብክ ደርሶ መልስ ነው። እንደ ፊልም ደርሰ ትወርዳለ። ደርሶ መልስ ነው፣ መመለስ አይቀርም። እሺ ካልክ ይሻላል። አይ እኔ ባልፍ ይሻለኛል በዛ አልፌ ያርግል። ሌላ መሰል አልፈልግም ያርግል። አንድ 30 አዲያ አራት ከደረሰሽ ቀጥታ 95 ነው የምትሆኝ። እንዴሳን ይጀምራል ሸኒ ተራንሳል ጫወት 40 ቁጥር ላይ ነሽ። አንድ ከደረሰሽ ጥያቄ አለሽ። ወይኔ እሺ ጥያቄ ለምን እንደምትፈሩ ጥያቄ ታስፈሩም ከያዝናና ነው። እሺ ዩንስኪ አዲያም አራት ከደረሰሽ 95 ነሽ። እሺ እስቲ ቺ አምስት ዘለልሽ? አዎ እንዴ 45 አረ ሌላ መሰለ ሌላ መሰለ 30 ላይ ያለው ሁለት ከደረሰ አሁንም ትወርዳለ። 6 ካመጣ ዞሮ ዞሮ 14 ቁጥር ላይ መሰላል ስላለ እንደገና ትወጣለ ማለት ነው። 1 31 ጥያቄ ተጠይቂልኝ እስቲ እስቲ ተጠይቂልኝ። አይ አይ አረ አንቺ ትብሽ እኔል 31 ቁጥር ቀድም ስታወሩ ነበር አለ ከሷ ጋር በደም ስትጫወቱ ነበር ከመግባታችን በፊት። አንድ የትግርኛ ቃል እሷ ከተናገረች ውስጥ በልልን የሚለው ይቀንየል። አይ እሱ የራስ ነው እኔ ተናገርኩት አይደለም የራስ ነው የራስ ነው። ምንድን ነው ግን ያልከው? ይቀንየል ምን ማለት ነው? አመሰግናለሁ አመሰግናለሁ። ታዲያ እንደዛ ነው እንዴ? እስቲ አንቺ በያት። ይቀንየል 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 ይቀንየል። ደግሞ እሱ የራስ ነው እሱ የራስ ነው የተባልክ በእኛ ተቀባይነት አግኝቷል። ሌላም ማቀው ነበር ብዙ ግን ጠፋኝ። አይ ዛሬ ከሷ ካወራችሁ እስቲ ቅድም ስልክ ስታወራ ነበር በትግርኛ በእውነት ረሳሁት። በጣም ተፈጥናለች። ለማንኛውም ይቀንየል እንችላል ይቀንየል እንችላል ይቀንየል እንዳለ ሆኖ በጣም ደስ ይላል። አዲያም 45 ነሽ። 6 ከደረሰሽ አንድ ጥያቄ ትጠይቂያለሽ። ስንት ከደረሰሽ? 6 ምክንያቱም 45 6 51 ነው የሚሆነው። አይ ይቀርብኝ 6 አይዞሽ ቆንጆ ቆንጆ ጥያቄ ነው የምጠይቅሽ። 6 ሰላም እሺ እሺ ይውጣል። አናበብሻት እቺን በይልን ነው የሚለው። እኔ ካልኩልሽ ትደግመዋለች። አጥጭቀይ በጣም በሚያምር ሁኔታ ላይ አለች። ነገር ነገር ነው።
እስቲ ድገማት አጭቅጭቀኝ አንቺ አማርኛ ታስተምሪናለሽ እንዴ አንቺ ልባ እሺ ያንተ ተራ ነው የተረተችብኝ ተረት አሁን ምቺባብ አለች እንዴ አዎ አንድ ከመጣ አንድ ከመጣ ትወርዳለህ ዞሮ ዞሮ ግን ትወጣለህ ወደ ላይ አምስት እንደደረሰ ቁጠረው ሁለት ለታልፍ ያለው ዘለዋል 33 አዲያ 51 ነሽ እባብም መሰላልም የለሽም እስከ 62 ድረስ ነሽ 6 57 ረምታመጣው ፈ በጣም ጥሩ ቸርነትችን ከጣልክ በኋላ የመጀመሪያውን ዙር ውድድር እናጠቃላለን ስንት ባመጣ ነው አሪፍ አራት ካመጣ ወደ 17 ወርዳለህ አራት ካመጣ አ 6 ባመጣ ትዘለዋል ዘባቡ 6 ሲኒስቲ 5 ዘለዋል 38 በጣም ደስ ይላል ተመልካቾቻችን የመጀመሪያውን ዙር ውድድር አዲያም ስባቱ 57 ለ38 በሆነ ውጤት ቸርነትን አሸንፈዋለች በጣም ደስ ይላል በሁለተኛው ዙር ውድድር እንገናኛለን በ800 ላይ DGS-ን በማስቀደም መልእክት ላኩልን እናመሰግናለን ተመልሰናል ተመልካቾቻችን የመጀመሪያው ዙር ውድድር አዲያም ስባቱ 57 ለ38 ጉድፈላ ቀድማ ስለጀመረችው እንዴ ፍቅር ያሸንፋል እንግዲህ የሚሆነው ነው ፍቅር ምን ይሰራል እዚህ ጋር እንዴ ምን ይሰራል ፍቅር አረ ምን ይሰራል ስለ እንጂ እና ምን ትተውልኛለች ትሸነፍልኛለች አላው አልሰማም ነው አልሰማም ዳታስበው እቺ ልጅ አማርኛ አትችልም አዲያም ኤርትራውስት በጣም ብዙ ፊልሞች ክሊፖች የሙዚቃ ክሊፖች ድራማ በተለይ ኢንተርኔት ላይ በጣም ብዙ ተመልካች ነው ያለሽ አሁን ኢትዮጵያ ውስጥ ከመጣሽ በኋላ አልከበደሽም ያን ዝናትተሽ ብዙ ጊዜ ዝነኛ ሰው ምናምን አይሰደድም ማለት አልተለመደምና ገብቷላ ልካረለው አልተለመደም እና ባንቺ ሰማው ነው የመጀመሪያ ማለት እና ያንን ትተሽ መጥተሽ እዚ አልከበደሽም አልከበደኝ እኔ ጨለማ ነው የሚሆንብኝ አንቺን ቦታ እንዴት ማለት እዛ ገብቻል ሁሉም ሰው ዝነኛ ስለሆንሽ ጥሩ ጥሩ ነገሮች አሉ ያው ለዝነኛ መቼም ታቀያለሽ የነበረው በወቅቱ አረ አሁን እዚህ ስትመጪ ደሞ አሁን ኦፍ ኮርስ የገባሽበት ነው ተመለሰሽና በወቅቱ ግን በጣም አልከበደሽም እዚ አማርኛ ነው በጣም የከበደኝ እንቺ ሳልከበደኝ አንዴ እንኳን አልገባኝም በስቲ አማርኛውስ ካውዶሽ ምንም አልችልም ነበርኩ አሁን ቆጭለሻል በጣም አሁን አው እግዚአብሔር ይመስገን ግን አልችልም ነበር በጣም ነበር የከበደኝ ምን ተባድ ግዜ ነው ያሳለፍኩት ግን ምን ተሰማሽ ፍራት ፈርቼ ነበር አው ለምን እኔ እንጃ ምንም አላቀማ ወዲያውን አዲስ አበባ የመጣሽው አው አው ባንድ ሳምንት ከባ አዲስ አበባ ከዛ ቀውጥ ያረክሻት አላየም ማስተዋቂያዎች አላየም የሆነ ቲቪ ሾውም ሆስት አድርገሽ ነበር አዎ አረ በእንጀራችን አትግቢ ድራማ ይቃሻል እንዴት ነው ቶሎ ቶሎ ተገናኘሽ ከኔትወርክ ውስጥ ያው ኔትወርክ ያስፈልጋል ከሰዎች ጋር ለመገ አዎ ማን ነው በመጀመሪያ ስራ የሰጠሽ መጀመሪያ የሰንፍርቱ የሰንፍርቱ ሀበሻ ሞዴል ነበርኩኝ እና እሱን እየሰራው የያሬድ ነገ ክሊፕ ሰራ ያኩቴ ማለት ነው እኔ እስካሁን ሆም ብዬ ነበር ዝም ያልኳትና ታነሳዋለች ብል ታነሳዋለች ብል አዎ ብዙ ኢትዮጵያውያን የሚያቆሽ በያኩቴ ነው ባብዛኛው ያኩቴ ላይ ሆነ ደስ የሚል ሌላ ፍጥረት ሆነሽ ነው የምትሰሪው ዛ ጋር እንደ ንግስት አዎ ደስ ይለኛል እኔ ወደዋለሁ ክሊፑን ከባድ ጊዜ ነበር ያሳለፍነው ምንም ማማርኛ አልችልም ገባ መግባባት አንችልም እኔ ምንም ማማርኛ አልችልም እነሱ ደግሞ ምንም ትግርኛ አይችልም ያሬድ አይችልም ታዴም አይችልም 16 ፕሮዳክሽን ማንም ይችል ትግርኛ አልነበረም እና በጣም ከባድ ጊዜ ነበር ያሳለፍነው እነሱ ምን ይሉት ምሳሌ አለሽ ትንሽ በቃ በአክሽን ነው
ያለ ሰጣም ከባድ ግዜ ነበር አዎ ፈረንጅ ነው ያሰሩት በላ አዎ ከዛ ሶዲያው ወደ ሌላ ስራውስ ከባሽ አዎ ከዛ ያበሻ ቀቢስም የራሴ መስራት ጀመርኩኝ ማገኛቸው ሰዎች አማርኛ ስለሆነ የራሴ ስቲ ብዙ ማስተዋቂያዎች አይቻለሁ ያበሻ ቀሚስ ለብሰሽና ኢንተርኔት ላይ ራስሽ ጥልፈያለሽ አይ ባለሱቅ ነሽ አዎ ባለሱቅ ባለሆነም ገና በዌብሳይት ነው መሰራው እስካሁን መጀመሪያ እንደነገርኩ የሰንፍርታ በሻ ሞዴል ነበርኩኝ ከዛ የራሴን መስራት ጀምሬያለሁ አሁን የራስሽን ያበሻ ልብሶች ወደ ውጭ ትሸጫለሽ አዎ እዚሁ ሀገር ውስጥም ትሸጫለሽ አዎ ዋለ ያበሻ ልብስ ይዛልን በመጣሽ ኖሩ ልክላለ ከአክተርነት ኢትዮጵያ መጣ ነጋዴ ሆናለች ደሞ አስቡ ንግድ እንዴ ነው ጥሩ ነው ያጣሽ ነው አዎ አይከብድም ንግድ ከሰራሽ ጋር ይከብዳል ሁለቱም ግዜ ይፈልጋል እና ትንሽ ይከብዳል በጣም ደስ ይላል ቸሪ ስለ ደርሶ መልስ ነገርን እስቲ እንዴት ይዟል ደርሶ መልስ በጣም ቆንጆ ነው ስክሪፕቱ ምናም ሁሌ ነው እንደነግጠው እንግዲህ ስክሪፕቱ በተሰጠን ቁጥር በቃ ቀጣዩን እየተመኘንኛም አውቃፋም ትንሽ ነው መሰጠን እና በጣም አሁን ሰውን በጣም እየወደደው ያለ ድራማ ነው በጣም ደስ ይላል እንግዲህ ከአንድ ከክፍል አንድ ጀምሮ እስከ 26 ባለፈው 26 ነው አሁን 27ኛ ነው የሚሆነው ማለት እስከ 26 ድረስ ከ26 በስተቀር ነበርክ ከክፍል 26 በስተቀር ለምን ተውክ እንግዲህ ልትገለኝ ይሆን